እዚህ ጥያቄ ላይ የምናየው ከፖቴንሻል ኢነርጂ ጋር የተገናኙ ነገሮችን እንዴት አድርገን መስራት እንችላለን የሚለውን ይሆናል። ስለዚህ ጥያቄውን እዚህ እንደምታዩት ምንድነው የሚለን? An object of mass 30 kg is lifted to a 20 meter building ይላናል። ስለዚህ ያለው ምንድነው? 30 kg የሚመዝን አንድ አካል አንድ 20 ሜትር ቁመት ካለው ህንጻ ላይ ወደ ላይ ቢወጣ ነው የሚለን። How much potential energy is stored on the mass ነው የሚለን። ስለዚህ ያ አካል ላይ ወይም ያ መጠነቁስ ላይ ምን ያክል potential energy stored ሆኗል ነው ያለን ያለው። ስለዚህ ይሄንን ጥያቄ ለመስራት ምን ምን አይነት ነገሮች ያስፈልጋሉ የሚለውን የምናይበት ነው የሚሆነው። እዚህም ጋር እንደምታዩት ልክ ማሱ ከታች ነበር 30 ኪሎ ግራም ነው የሚመዝነው። ስለዚህ ወደ ላይ ወጣና ወደ ላይ ወጥቶ ምን ያክል ሜትር ላይ ተቀመጠ ማለት ነው? ልክ 20 ሜትር ከፍታ ካለው ህንጻ ላይ ተቀመጠ ማለት ነው። ስለዚህ ይሄ ኦብጀክት 20 ሜትር ህንጻ ላይ በላይ ሆኖ በመቀመጡ ምክንያት ምን ያክል ፖቴንሻል ኢነርጂ ወይም ደግሞ የከፍታ ጉልበት ይዟል ወይም ሰብስቦ አጠራቅሟል የሚለውን ነገር የሚገልጽልን ነው የሚሆነው ማለት ነው ጥያቄው። ለእሱ መለየት ነው የሚሆነው። ስለዚህ ያ ማለት ምንድነው? ይሄ ኦብጀክት ለምሳሌ ከዚህ ካለበት ቦታ ላይ አሁን ከምታዩት ከፍታ ቦታ ላይ ወደ ታች ቢወርድ ምን ያክል ስራ መስራት ይችላል የሚለውንም የሚያሳየን ነገር ነው የሚሆነው ማለት ነው። ስለዚህ ፖቴንሻል ኢነርጂን በምን አይነት ሁኔታ ኢቫሉዌት ልናደርገው እንችላለን የሚለውን እዚህ ኤግዛምፕል ላይ ነው የምናየው ማለት ነው። ስለዚህ ወደ አሰራሩ እንሄዳለን። የመጀመሪያ ስራችን እንደሚታወቀው ጊቭን ብለን ማውጣትን የተሰጠን መለየት ነው። ስለዚህ ጊቭን ወይም የተሰጠ ብለን እንወስዳለን ማለት ነው። ጥያቄውን በደንብ ካጤንን በኋላ ነው ይሄንን የምናደርገው። ስለዚህ ምን ምን ነገሮች ተሰጥተውናል የሚለውን እንይ። እዚህ ጋር እንደምታዩት ማሱ ተሰጥቶናል 30 ኬጂ ወይም 30 ኪሎ ግራም ተብሎ ተሰጥቶናል። እዚህ ጋር እንደምታዩት እቺ ማሷ ነች። ሌላኛው ደግሞ ምን ተሰጥቶናል? ሄይቱ ተሰጥቶናል አይደለ? ምን ያክል ሄይቱ ወደ ላይ ከፍ ብሎ እንደተቀመጠም ተሰጥቶናል። ስለዚህ h is equals to ምን አለ ማለት ነው? 20 ሜትር አለ ማለት ነው። ስለዚህ 20 ሜትር ብለን እንጽፋለን። then ሌላ ምን ተጨማሪ ነገሮች ተሰጥቶናል? የለንም። ስለዚህ ወደ ምን እንገባለን ማለት ነው? required ወይም የተጠየቅነው ምንድነው የሚለውን ነገር ለይተን ማውጣት ነው ማለት ነው። ተጠየቅ እንላለን። ከዛ ምንድነው የተጠየቅነው? how much potential energy is stored አይደለ የሚለው። ስለዚህ ምን ያክል ፖቴንሻል ኢነርጂ ስቶርድ አድርጓል ነው። ስለዚህ PE ነው የተጠየቅነው ማለት ነው። ስለዚህ ፖቴንሻል ኢነርጂው ምን ያክል ነው ብለን እንጽፋለን ማለት ነው። ስለዚህ ይህንን ካደረግን በኋላ አሁን የተሰጠነና የተጠየቀውን የምናገናኝበት ምን አይነት ፎርሙላ አለን የሚለውን በሶሉሽናችን እናያለን። ስለዚህ ሶሉሽን ብለን እንጽፋለን ወይ መፍትሄ ወይ ማሰራር ነው እንችላለን አሰራር። ስለዚህ ይህን ካደረግን በኋላ ፖቴንሻል ኢነርጂ ከነዚህኞች ጋር በምን አይነት ሁኔታ ሊገናኝ ይችላል የሚለውን እንይ። so potential energy ለመስራት ምንድነው የምናደርገው? weight times height ነው አይደል የምናደርገው? ወይም ደግሞ weight ማለት mass times gravity ነው mgh ብለን የምንሰራው ማለት ነው። ስለዚህ mass times gravity times height አድርገን ከሰራን potential energy-ውን ማግኘት እንችላለን። potential energy በmass እና በheightው depend የሚያደርግ የenergy አይነት ነው ማለት ነው። gravity-ያችን ካልተሰጠን 10 እንወስዳለን። ስለዚህ 10 meter per second ስኩዌር አርገን እንወስዳለን ማለት ነው። ግራቪቲ ብዙ ጊዜ ሊሰጥ ይችላል ላይሰጥ የሚችላል። ካልተሰጠ 10 እያደረግን መውሰድ እንችላለን። ስለዚህ ግራቪቲያችን 10 ሜትር ፐር ሰከንድ ስኩዌር አደረግን። ስለዚህ ሁሉንም ሶስቱንም ነገሮች እናቃለን። ማሱ ይታወቃል፣ ግራቪቲ ይታወቃል፣ ሄይት ይታወቃል። ስለዚህ እነዚህ ነገሮች ብናባዛ ፖቴንሻል ኢነርጂ እናገኛለን ማለት ነው። ስለዚህ ፖቴንሻል ኢነርጂ ኢዝ ኢኳልስ ቱ ማስ ታይምስ ግራቪቲ ታይምስ ሄይት ኤች አርገን እናስቀምጣለን። አሁን ቁጥሮቹን እናስገባ፣ ምክንያቱም ዩኒታቸው አንድ አይነት ስለሆነ ምንም የምንቀይረው ዩኒት የለም። ስለዚህ 30 ኬጂ ታይምስ 10 ሜትር ፐር ሰከንድ ስኩዌር፣ ሁሉም ኤስአይ ዩኒት ናቸው። ስለዚህ 10 ሜትር ፐር ሰከንድ ስኩዌር ታይምስ ሄታችንም 20 ሜትር አለን። ስለዚህ 20 ሜትር ብለን እናስቀምጣለን ማለት ነው። ስለዚህ አሁን እነዚህን ስናባዛ ስንት ዜሮዎች አሉ? እዚህ ጋር እንደምታዩት ስንት ዜሮዎች አሉ? 3 ዜሮዎች አሉ እንደምታዩት ነው። ስለዚህ ፖቴንሻል ኤነርጂ ኢዝ ኢኳልስ ቱ ብለን ሶስቱን ዜሮ በኋላ ላይ እንጽፋቸዋለን። 1 2 3 አሉን። ስለዚህ ኮፊሽንታችን ደግሞ 3 1 2 ነው የሚሉን። ስለዚህ 3 ሲባዛ በ1 ሲባዛ በ2 አድርገን እንሰራለን። 3 ጊዜ 1 3 ነው። 3 ሲባዛ በ2 6 ይሰጠናል። 6 ከዛ 3 ዜሮዎች አሉን። ባጭሩ ፖቴንሻል ኢነርጂያችን እነዚህን ቁጥሮች ሲናባዛቸው 6000 ምን ሰጠ ማለት ነው? ኪሎግራም ሜትር ስኩዌር ሜትር ፐር ሰከንድ ስኩዌር ታይምስ ሜትር ሰጠ ማለት ነው። ከዛ ኪሎግራም ሜትር ፐር ሰከንድ ስኩዌር የምንለው ደግሞ ይሄ ኒውተን ነው።
ምክንያቱም ማስ ታይምስ አክሰለሬሽን ማለት አይደል ይሄኛው ባጭሩ ስለዚህ ይሄ ኒውተን ይሆናል ስለዚህ ፖቴንሻል ኤነርጂ ኢዝ ኢኳልስ ቱ 6000 ኒውተን ሜትር ሆነ ማለት ነው ኒውተን ታይምስ ሜትር ሆነ አሁን እዚህ ጋር ከፈለግን ኒውተን ሜትር ደግሞ ምንድነው ጁል ነው አይደል ስለዚህ እሱን ደግሞ ጁል ብለንም መጻፍ እንችላለን ማለት ነው ኒውተን ሜትር ነው እንደ ላይ ጁል ብለን መጻፍ እንችላለን ጂ አርገን አስቀምጠን ስለዚህ ፖቴንሻል ኤነርጂያችን ስንት ሆነ ማለት ነው ፖቴንሻል ኤነርጂ ኢዝ ኢኳልስ ቱ 6000 ምን ሆነ ማለት ነው ጁል አስፈላጊ ከሆነ አሁን ይተለቀ ያለው ቁጥር ስለሆነ ወደ ኪሎ ጁል ማቀየር እንችላለን ከፈለጋችሁ በዚሁ ማስቀመጥ ይችላልላችሁ መልስ ብላችሁ ኦር ደግሞ ልናረጋግጥ እንችላለን ማለት ነው ወደ ኪሎ ጁል ማቀየር እንችላለን 1 ኪሎ ጁል 1000 ጁል መሆኑ ይታወቃል ስለዚህ 1000 ጁል ነው የሚሆነው 1 ኪሎ ጁል ከዛ 6000 ጁል በጁል ትክክል 6000 እንጽፋለን 6000 ጁል ስንት ኪሎ ጁል ትሆናለች ብለን እንጽፋለን ማለት ነው ይሄን ክሪስ ክሮስ ብታረጉት ምን ሆነ ማለት ነው 1 ኪሎ ጁል ሲባዛ 6000 ጁል ሲካፈል ለ1000 ጁል አርገን ብንሰራው ወደ ኪሎ ጁል ይቀየርልና ማለት ነው ስለዚህ 1 ኪሎ ጁል ታይምስ 6000 ጁል ዲቫይደድ ዌይዝ 1000 ጁል አርገን እንሰራለን ማለት ነው ከዛ ጁል በጁል ይጣፋልና መጨረሻ ላይ ኪሎ ጁል ብቻ ትቀራለች 30 በ30 ስትቀር ካላይ 6 ብቻ ትቀራለች ስለዚህ 6 ኪሎ ጁል ትቀራለች ማለት ነው ስለዚህ ባጭሩ መልሳችን ፖቴንሻል ኤነርጂው 6000 ጁል ወይም ደግሞ 6 ኪሎ ጁል ይሆናል ማለት ነው ስለዚህ 6000 ጁል ወይም ደግሞ 6 ኪሎ ጁል መሆን ይችላል ሁለቱም መልስ መሆን ይችላሉ ምናልባት እንደዚህ አይነት ነገር ምርጫ ላይ ምናምን ቢመጣ ሁለቱም መልስ ሊሆን ስለሚችል ዩኒታቸውንም ቼክ ማድረግ ይጠበቅብናል ማለት ነው ስለዚህ አንሰር ኦር መልስ ብለን በዚህ ሁኔታ እናስቀምጣለን